በጣም በካንሰር በሽታ ግራግሩ በጣም ታሟለች እንደውም በጣም ከመቁሰሉ የተነሳለች ስጋው እየተቆረጠ ይወድቅ ነበር አለች ከዛኔ ምንም አላልኩም አለች ጋሞ አገር ላይ ነው የሚኖሩት ከጋሞ ወደ አዋሳ ሄድኩኝና አለች ሐዋርያው ለሰው የማይቻል ለእግዚአብሔር ይቻላል ይያለ ቃል ያወጣ ይያለ በእምነት አሜን ብዬ ተቀበልኩኝ አለች ከዛ በውሃ ላይም የጸለየ ቃል ያወጣ ነበር እሱን ይዤ ቶሎ ሲሄድ ለካ መንገድ ላይ ተደውሎልኝ አባትሽ በህይወት የለም ተገንድዟልና ቶሎ በነፍስ ድረሺ ተባልኩኝ ልክ እዛ የተጸለየበትን ውሃ ይዤ አፉ ላይ ጠብ ሳረክ አባቴ በህይወት እንዲኖር አደረገ እግዚአብሔር ክብር ስጡልኝ እልልታ ጭብጨባ ኢየሱስ ጌታ ነው አምኖ የመጣለ ያቺ ሴት እኮ ሄዳ አምና ሄዳ የልብሱን ጫፍ በነካች ጊዜ የደሟ ምንጭ ቀጥ ብሎ እንደቆመ እውነት አምኖ የመጣ ሰው አለ እውነት በረከቱን ይዞ ይሄዳል ሃሌሉያ በረከቱን ይዞ ይሄዳል ፈውሱን ይዞ ይሄዳል እቺ እህቴ አምና ሄዳ ነው እውነት አምና ተቀብላ ውሃውን ይዛ ሄደች አባቴ አለች ከዛን ጊዜ ጀምሮ ከቁስሉ ተፈውሶ አሁን በእግሩ መራመድ ጀምሯል ነው የምትለው ለእግዚአብሔር ክብር እልልታ ጭብጨባ ይላልኝ እያለች ነው ክብር ለኢየሱስ ይሁን ለሰው የማይቻል ለእግዚአብሔር ይቻላል የእግዚአብሔር ሰው ሲናገር በጣም አመኛለሁ እኔ ስጀመር አፈሩን ይሄዳለሁ ስል እሱ ቃል አወጣ ለሰው የማይቻል ለእግዚአብሔር ይቻላል ስል አሜን ብዬ ወሰድኩት አባታችሁ ሞቷል መታችሁ ቶሎ ብላችሁ ውዩ ሲባል የፈጠንኩ ሲሄድ እውነትም የተገነዘ ነው ደሞ እግሩ ይሸታል በጣም ሽታ አለው እኔ ደሞ እንዲህ ብዬ ሄድኩት እግዚአብሔር ሆይ ايه يوطاو قال هايلاندوس كديچه كدنيه نو يركود يالو الوطام يالكو سيت چمركوت وهاو نتا چمره سبات غزي اباتي چوخه بسوستنيا قن اغرو يمي بطاطساو اغرو بمولو تفوس ارلا اني جه كانسر تبرون لمقورط قطرو تسطلي اجي يقرطال تبلو قطرو تسطن በሰቦቼ በጌታ አይደሉምና እኔ ጌታ በጌታ ስለሆንኩ ማንንም እኔ ጋር ለመቅረብ አልፈለገምና ትምርት ቤት ያሉ አስተማሮች ላንቺ እርዳታ እንሰበስባለና አንቺ እደሽ አስቆርጪ ወደ ሌላ ቦታ እንዳሄድ በቶሎ አስቆርጪ ስሉኝ እኔ እንዲህ ብዬ ያለቀስኩ ወደ ቤት ስመጣ የእግዚአብሔር ሰው በቲቪ ያገለገለ ነው እንዲህ ያለ ያገለግላል አዋጁ ከዚህ ማታ ጀምሮ ተገለበጠ ያለ ይናገር እያወጀ ያለ እኔ እንዲህ አልኩት የእግዚአብሔር ሰው አንተ ዛሩቅ ሆነ ያለ እኔ ደግሞ እዚህ እኔ ጋር እንዳለህ አምናለሁና ከኔ ብቻ ሳይሆን ከእጄ አሁን እያለ ያየው ተገለበጠ ብዬ አመንኩ በዛ ሰዓት ብዙ ጊዜ ሰው ሁሉ ፈራ ውሃ ነው የሚቋጥረው እንዲህ ካስቀመጥኩ ጆክ ይሆናል ውሃው ከየት እንደሚወጣ አላውቅም በጣም ፈራው ደነገጥኩ ቢቆረጥ እንኳን ጌታ ሆይ ግራ እጄ ቢሆን ምን አለበት አልኩት በጌታ ፊት ከተቆረጠ እንኳን ለኔ ግራ እጄን ቢቆርጥ ምን አለ ብዬ ሳለቅስ በይለም መጣ የእግዚአብሔር ሰው በጣም ተጨንቄ ቤት ቁጭ ብዬ ሳለው በይለም መጣና አንቺ ልጅ ለምን ታለቅሻለሽ የምታመልኩ እግዚአብሔር ሁሉን ይችላልና ተነሽ አለኝ እኔ ከምተቀመጥኩበት ቦታ ብቻሽ አይደለሽም ካንቺ ጋር ያለው ይበልጣል ብሎ ሰላም ስል እኔ ፈራውና ብዙ ሰዎች እንኳ ሰላም ስሉኝ አይ ሰላም አለልኝ ብዬ ወደ አንቺ እኔ መጥቻለሁ ሰላም ለማለት ብሎ እኔን ሰላም አለኝ እሱ ሰላም ካለ በኋላ አስቀመጥኩ እግሩን አጥቤ የእግዚአብሔር ሰው ዚጋ እረፍ ብዬ ከይልመ ደምግጨሽነሳ እጨ ተፈውሶ ለእግዚአብሔር ክብር እልልታ ጭብጨባ ሃሌሉያ እሰይ ሌላ ደሞ 7 አመት አትወልጅም የተባለች አክስቴ ናትና ለሱ በጌታ አይደሉም ሁሉ ቤተሰብ አትወልጅም እንኳን ብትረግጂ እኛን ጠይቀሽ ካለረጋሽ ችግር ነው ለህይወትሽም አጥፎ ነው ተብለው ዶክተር አወሩላት እኔ አዋሳ ነበርኩና እኔን ሰማሁ አይ የእስራኤል አምላክ እኮ በዙፋኑ ላይ አለ
منم يمشانو سلالل انا امنا لوبية افارو ماتيشي كاواسا يشير كنا بطبطكو بطبيشي بغيت اسلائل اللو انا اتشبلو ايامنو نيم ببارو على الدفو ما نيم اياكم ببارو على الدفو منتا اكزابر قللتا هالي من تانا يولدتشو إن كولدتش بوالا سولو بتقام تقرمي بتقام بأغراتش اللي بوزو عيزابو چالو نا إسكاو بيسابو چه بكيتا عيدلو مجين اندي بلو ياو چالو انكانالو بموتم تس بلو ينك إس يسرائيل عملاك بلو بچرسو يلان زابي دنك عدر قول ننال إني إزي عواسا جالو نممسكر جزاو على نبرني ويانا ساعات منا من سلو، على ما تام بيسيداو يجزابير سو بيلم إني جزش أهونو أهون يانشي ترانو سلالين ينوي متاو، دينك أو يسوس دينك يا درجا. ده سيالا عند النجارانا. إنو بتك أبي دمو إنو متاعلكي. Jesus, you might challenge the other. You tala. Then go, Jesus. Then gather car. Go by who look homo, Yachavacha and Swamika Bath. Samayu Patachin Dalo Damana. La Cabrela's in Aisha no Mescana. As a Yatta Lapet Yelepida Javo. Cabrera Yelet at the Snowmera. He Campuna, La Mescana, Meshanaka, Meshden. Yich amra da samare kabrai dello Gese mayu betach ndallo demane ndallo demane la kabre da senai shallo mesgana ishallo mesgana hasen yatella pet yel pede javo yel pede javo kabre her ya yel atis no merabo atis no merabo desemile Hallelujah. Gana bizoch banchiji kabalo. Bizoch banchiji fawosalo. Amen. Anti marifet toynyalesh. Hailesh tadesalo. Anti nebun zemari nesh kezare bwala. Sei, sei. Ah. Kafit la vite, ya kadama, alatululo, ya kadama, sare melonyan, atofralije, ene alferal, alle kagonde. Megarechaw teketedem lezemenat yetegarede Ezabihet lenesi wakasaitasib lelitoy